ጤና ይስጥልኝ የተከበራችሁ ተመልካቾቻችን አጭር መረጃ ለማድረስ ወደ እናንተ መጣናል ጋሽ ታዲዮስ አቶ ታዲዮስ ታንቱ በህግ ቁጥጥር ስር ውለው በእስር ቤት እንደሚገኙ ይታወቃል ዛሬ ለ2ኛ ጊዜ ፍርድ ቤት ቀርበዋል አቶ ታዲዮስ ታንቱ ዛሬ ፍርድ ቤት በቀረቡበት ጊዜ ምን የክርክር ሂደቶች ታለፉ በምን ሁኔታ ላይ ናቸው የሚለውን መረጃ ሊያደርሱን ጠበቃቸው እንደገና ግዘው እዚህ ተገኝተዋል እንደገና በጣም አመሰግናለሁ እኔም በጣም አመሰግናለሁ ቀደም ብዬ እንዳልኩትኝ አቶ ታዲዮስ ታንቱ በወንጀል ተጠርጥረው በህግ ስር እንደሚገኙ ይታወቃልና ዛሬ ለ2ኛ ጊዜ መሰለኝ ፍርድ ቤት የቀረቡት ዛሬ የቀረቡበት ቀጠሮ ምን ተባለ ምንድን ነበር የእለቱ የችሎቱ ዋና ጭብጥ እሺ አመሰግናለሁ አቶ ታዲዮስ ባለፈው የ14 ቀን ጊዜ ቀጠሮ ጠይቆ ፖሊስ ለያው ተፈቅዶለት ለዛሬ ቀጠሮ ተይዞ ነበር ዛሬ በቀጠሯቸው ተገኝቷል ችሎትኛም ተገኝተናል አጠቃላይ ያለው ሁኔታ የሚያመለክተው ምንድነው ተጨማሪ ቀን ጠይቋል መርማሪ ፖሊስ ዛሬም 14 ቀን ነው ዛሬም የጠየቀው የተፈቀደለት 13 ቀን ተፈቅዶለታል ይሄም ለግንቦት 26 ወጥሽ አሁን ፍታችን ግንቦት ማለት ነው ቀጠሮ ተሰጥቷል እንግዲህ ፖሊስ ከዚህ በፊት ብዙ ምርመራዎችን አከናውኛለሁ ነው የሚለው አከናውኛለሁ ያላቸው ደግሞ የምስክሮችን ቃል ተቀብያለሁኝ ሰነዶችን የፎረንሲክ የምን ሰነዶችን ለሚመለከተው አካል ልኬ በማስመርመር ላይ ነው ያለሁት የተጠርጣሪዎችንም ቃል የግማሾችን የተወሰኑትን ተቀብያለሁ የሚቀረኝም አለ ስለዚህ ተጨማሪ ግብራብሮችን ለማያዝና ተጨማሪ ምስክሮችን ቃል ለመስማት እንዲሁም ደግሞ ያልተሰሙ ያልተቀበሏቸው ጠርጣሪዎች ቃል ለመቀበል ከዚህም በተጨማሪ ወደ መንግስት ተቋም ላይ ምናምን በታናን ድርጅቶች አሉ እነሱ የሚጠቅሷቸው ድርጅቶች ከዛ ማስረጃ እስከምናመጣ ድረስ ተጨማሪ ጊዜ ቀጠሮ ይሰጠን ነው የመንግስት ተቋማት ናቸው የመንግስት ተቋማት ናቸው ይሄ ብሔራዊ ደህንነት ምናምን የሚሏቸው ተቋሞች የምናመጣው ሰነድ አለ ልከናል በፎረንሲክ እያጣራን ነው የሚሉት ነገር አለ በዚህ ላይ ነው እንትን ያሉት የጊዜ ቀጠሮ ለመጠየቅ ምክንያት የሆኑት ነገር ግን እንግዲህ የኛ መከራከሪያ ምንድነው ፖሊስ ምርመራውን በማንኛውም ጊዜ አከናውን ይችላል ነገር ግን ተጠርጣሪውን በስር አቆይቶ ምርመራ ለማከናወን የሚያስችል በቂ ምክንያት አላቀረበም ይሄ ምንድነው ከስር ቢወጣ ይሄ ሰው ተጠርጣሪው ይሄን አደጋ ያመጣብኛል ለምርመራዬ እንቅፋት ይሆንብኛል ብሎ ያቀረበው አንድ መከራከሪያ አልነበረም ስለዚህ ያነሳ ነው ምንድነው ምርመራው ያከናውን ተጨማሪ ምስክሮች ካሉ ቃላቸውን ይቀበል ሲቀጥል ደግሞ መንግስታዊ ተቋማት ላይ ያሉ ሰነዶችን በእጁና ያሉት በማንኛውም ጊዜ ሊያመጣቸው ይችላል እስካሁን ደግሞ ለተጠጣሪን ቃል አለመቀበል የራሱ ድክመት የተቋሙ ድክመት ነው ምክንያቱም በምን ጉዳይ ላይ እንደተጠረጠሩ ያልተነገራቸው ሰው እስካሁን ጊዜ ድረስ ቃላቸውን አለመቀበሉ የተቋሙ ድክመት ነው ስለዚህ እነዚህን ምክንያት ጠቅሶ የተጨማሪ የምርመራ ጊዜ እንዲሰጠው የሚጠይቅበት የህግ መሰረት የለውም ስለዚህ ሊወጡ ይገባላል ከዛ ተጨማሪ ይህን አይነት መከራከሪያዎችን ስናነሳ የምርጫ ምና 6ኛውን ሀገራዊ ምርጫ ያደናቅፉብኛል ስለዚህ በራሪ ወረቀቶችንም እንደዚህም ሊበትኑ በዝግጅት ላይ ስለሆነ ያሉት አደጋ ነው ቢወጡ የሚል መከራከሪያ አነሳ እንደ አዲስ ማለት ነው ቢወጡ ማለት ነው አዎ ውጭ ቢወጡ ቢፈቀድላቸው ማለት ነው እንደ አዲስ ይህን መከራከሪያ ሲያነሳ እንግዲህ ሶስተኛ ክርክር አይደረግም በችሎት መርህ አለው ስነ ስርዓት አለው መጀመሪያ መርማሪ ያቀርባል ከዛ አንተ ትሰጣለህ መርማሪ መልስ ይሰጥበታል ከዛ ያልገባው ነገር ካለ ፍርድ ቤቱ እንደ ነገሩ ሁኔታ ይጠይቃል ከዛ ብይን ትዛዝ ነው የሚሰጠው አሁን ይሄን አዲስ ፍሬ ነገር ሲያነሳኛም እንግዳ ሆነብን ማናቀውም ክስ ሆነ ደግሞ መጀመሪያው ቀጠሮ ያልተነሳ ሆነ ስለዚህ አሁንም በዝርዝር ያቆጥም የተከሰሱበትን በቃ በጅምላ ነው እንግዲህ ከውጭ ካሉ አካላት ጋር ተደባጅተው ያው ባለፈው እንደተባለው የሚል እንጂ ተለይቶ በዘርፍ አልቀረበም ስለዚህ ፍርድ ቤቱ ጥያቄውን እንዲጠይቅልን እኛ በመጠየቅ እንትኑን ባንችልም ክርክርም እናደርግበት ስነ ስርዓት ባይኖርም እንዲጠይቅልን የፈለግናቸው ነገሮች አሳሰን ለችሎቱ ይሄ ምንድነው በተጠርጣሪው ያቶ ታዲዮስ የወንጀል ተሳትፎ ከሌሎች ጋራ ምንድነው የወንጀል ተሳትፎ ይሄን ስራዎች
ሰርቷል ሊያስጠይቀው ይችላል የሚል ነገር ማቅረብ። ሁለተኛ ነገር አሳትሞም በጁም ይዞ ለማሰራጨት ይዟል የተባለው ሰነድ በስሙ የተጠቀሰ ወይ ከጁ ለመገኘቱ ለችሎቱ ቀርቦ ይታይል የሚል እና ሌሎች መከራከሪያዎችን አነሳን። ፍርድ ቤቱም የወንጀል ተሳትፏቸውን የሚለይ የተጠረጠሩበትን ጉዳይ በተለይቶ የተጠረጠሩበት ጉዳይ ለጋራ የተገናኘ እንደዚህ ያለው የተባሉ የሰነድ ማስረጃዎችም ተያይዘው እንዲቀርቡ በዛውም ምግረ መንገዱን ቀረኝ የሚለው ስራም ካላጠናቀቆ እንዲቀርብ ለግንቦት 26 ቀጠሮ ሰጠን። ማከማውን እንደነገሩኝ የተጠርጣሪን ቃል አልተቀበለም መርማሪ ፖሊስ። ለምንድን ነው ቃላቸውን መቀበል ያልቻለው? የተጠቀሰ ነገር አለ? በዛውም ደግሞ አቶ ታዲዮስ ታንቱ በፍርድ ቤት የተናገሩት ነገር ካለ አካላዊ ገጽታቸውን በተመለከተ ከአያያዛቸው ጋር የተገናኘ ነገር ሊገልጹት የሚፈልጉት ነገር ካለ እሱንም አያይዞ ቢያነሱልኝ። እሺ፣ እንግዲህ የመጀመሪያው ስንነሳ ለ ቃላቸውን ዛሬ ማንሰተ ነው አልችልም። ያነሳነው በምን አግባብ ነው? ፖሊስ ሲይዝህ ገና በዚህ ጉዳይ ተጠርጥረሃል ብሎ ማሳወቅ አለበት። አላሳወቃቸውም እስከ ባለፈው ሰኞ ድረስ ይሄንን አላደረገም ፖሊስ። ይሄ ደግሞ የራሱ የተቋሙ ድክመት ነው። በ27 የሚባል አለ የወንጀለኛ መቅጫ ስነ ስርዓት ህግና እዛ ላይ ቃላቸውን ሲቀበል ለፖሊስም ያግዘው ነበር። እሚያምን ሰው ሊኖር ይችላል ወንጀሉ እሚክድ ሰው ሊኖር ይችላል። ብዙ ነገሮች አሉ። ከምርመራ ቃል ተነስቶ ብዙ ነገሮችን ማረግ የሚችል ብዙ ያው እናንተም እንደምታውቁት የተሰጣቸውም ስልጣን ይሄን እንዲያደርጉ ነው። ሲቀጥል ግን የህገ መንግስታዊ መብት የህገ መንግስት የሚሉት በመብት ደረጃ ያለውን ስናይ አንድ ሰው ከተያዘ በምን ጉዳይ እንደተያዘ የተጠረጠረበትን ነገር በግልጽ በማያሻማ ቃል ሊነገረው ይገባል ይላል። ስለዚህ ይሄንን በራሳቸው ድክመት ሳያደርጉ ቀርተው ለጊዜ መግዣ እኔ የሚመስለኛው አቶ ታዲዮስን ቃላቸውን ተቀብሎ አንድ 30 ደቂቃ ለማይፈጅ ጥያቄ ተቀብሎ ለማስተናገድ ጊዜ አጥቷል የሚል እምነቱ የለኝም። ስለዚህ ምን ተፈልጓል? ሰበብ አስባብ እየተፈለገ በስር ማቆየት ነው። ስለዚህ ቃላቸውን ያለመቀበላቸው አላማቸው ሌላ ሊወራ አይችልም። እንግዲህ ወይ ስራ በስቶብናል ከዚህ ሁኔታ ቃላቸውን እስካሁን ልንቀበላቸው አልቻልንም የሚል መከራከሪያ አልተነሳም። ቃላቸውን ስላልተቀበል ቃላቸውን እስክንቀበል ጊዜ ይሰጠን የሚል ነው ያቀረቡት። አያያዛቸውን በተመለከተ ቆይታቸውን አቶ ታዲዮስን ለአራት ጊዜ ጠይቂያቸዋለሁ። ይጀ ለአራት ጊዜ እዛው ተቋሙ ላይ ፖሊስ ፌደራል ፖሊስ ይጀ አግኝቻቸዋለሁ። አያያዛቸውን በተመለከተ ምንም አይነት ችግር እንደሌለ ነው የነገሩኝ። እንደውም ዛሬ እኔ ደንግጬ ነበር። አቶ ታዲዮስ ጸጉራቸውን ታውቁታላችሁ እናንተም እና ተላጭተው ሲመጡ እንዴት ነው ዛሬ ተላጭቶት ምናምን ስል እኔም ፈልጌው ነው አሉ። የመጀመሪያ ጥያቄ ይሄ ነበር። እኔም ፈልጌው ነው አሉ። ምናልባት የጸጉር መላጨት ከፖሊስ እንትን አያያዝ ስርዓት ጋር ያለ ነው አጠቃላይ ያለው ሁኔታ ይሄ። መልካም። ቅድም አንድ ተጨማሪ ማብራሪያ የሚያስፈልገው ይመስለኝ በዋስ ቢወጡ ይሄን ያደርጋሉ በሚለው ላይ እናንተ የሰጣችሁት መልስ ወይም ለዛ ያቀረባችሁት ክርክር ምንድነው? አሁን በዋስ ቢወጡ መንግስት ወይም ፖሊስ የሀገራዊ ምርጫውን ያደናቅፋሉ ወረቀት ይበትናሉ አሉ። ለዚህ መከራከሪያ በእናንተ ወክል የሰጠ መልስ ካለ እሱን ያንሱልኝ። እኛ ያነሳነው ምንድነው ሲቀጥል በመጀመሪያ የተጠረጠሩበት ጉዳይ በማስረጃ ተረጋግጦ አልቀረም። ስድስተኛው ሀገራዊ ምርጫም ብቻም ሳይሆን እንግዲህ አዝማሚያቸው የሚመስለው ባይናገሩትም ወቶ ምስክር ያባብላሉ፣ ምስክሮችን ያጠፉብናል፣ ወይ ከሀገር ይወጣሉ፣ ወይ ይጠፋሉ፣ ወይ ማስረጃ ይደብቃሉ እንቢሉ ነገሮችን ነው እንግዲህ በተለምዶ የሚቀርበው። እንግዲህ ይሄን ለማለት ፈልገው ይሆናል በውስጥ አዋቂነት። በችሎት አልቀረበም። እኛም ያነሳነው ዲፌንድ ያደረግነው ይህን ነው። ወጥተው የሚያባብሏቸው ምስክሮች እነማን ናቸው? የትስ ቁርኝት አላቸው ወይ? ስጋት ውስጥ ተገልጧል ወይ? የምስክሮቹ በእነዚህ ሰው በአቶ ታዲዮስ ላይ የመሰከረ ሰው አለ ወይ? እንዘ ቨሪ ቢግ ነገር አንድ ሰው መጥቶ በአቶ ታዲዮስ ላይ ይህን ወንጀል ሰርቷል ብሎ የመሰከረ ሰው አለ ወይ? በማስረጃ ትንሽ እንኳን ወንጀል ሊሆን ወንጀል አይሸጥም ነው ያልነው።
እንኳን ወንጀል ሊሆን ወንጀል ወንጀል አይሸጥም። ስለዚህ ምርመራ መዝገቡ ላይ ተያዘ የምስክር ቃል የለም አልቀረበም እጃችን ላይም አልደረሰም ለኛ ላይ ግን ላይ ሰጠን ይችላል። ነገር ግን ለፍርድ ቤቱም እንዲያያዝልን ጠይቀን አጠቃላይ ካለው ምርመራ ጋር አሁን እንግዲህ በቀጣይ እንዲቀርብ ያዘዘው ፍርድ ቤቱ የለም አጣራት ይመስለኛል። ስለዚህ እኛ እንግዲህ ከሀገር ነውጥም ከሆነው ታዲዮስ የሀገር እንደወጡ ትዛዝ ይሰጥልን ብለናል። በዛ ላይ እድሜያቸው የገፉ ሰው ናቸው ቤተሰብ እንግዲህ የሁሉ ቤተሰብ እየታመሰ ነው ያለው ዩአስና የመብታቸው ተጠብቆ ውጭ ሆነው እንዲከራከሩ ይፈቀድልን ያልነው ምንም እንኳ ፖሊስ አሳማኝ የሆነ ተጨማሪ ጊዜ ከተሮ ምክንያት ባያቀርብም ምናልባት ይሄ አሁን በአዲስ ያነሳው ይሄ ስድስተኛው ሀገራዊ ምርጫ ሊበትኑ ወረቀት ይያለው ሲል የታለ ወረቀቱ ማለት ስለፈለገ ይመስለኛል ፍርድ ቤቱ ወደው የታለ አቶ ታዲዮስስ ይሄን ነገር ለበበተን ሲንቀሳቀሱ ይዛቸዋቸዋል ወይ እስኪ የምርመራ መዝገቡ ላይው ለማለት ተፈልጎ ይመስለኛል። ስለዚህ በውል ግን የመጨረሻ ጥያቄ ተብቃ እንደገና የመጨረሻ ጥያቄ በውል የተጠቀሰ የህግ ክፍል አለ ለምሳሌ የሽብር አዋጁ ነው የወንጀለኛ መቅጫው ነው የተጠቀሰው ፖሊስ በዚህ በዚህ ፍሬ ነገር ጠርጥሬያቸዋለሁ ሲል ማከራከሪው አሁን ዋስትና ለመከልከል ምናልባት የተጠቀሱ የህግ ክፍሎች ካሉ እሱን አስተውልን ብናጠናቀቅ። እሺ ፖሊስ ምርመራ ላይ ነው ያለው አንስተናል ይሄንን ያነሳው ምንድነው ፖሊስ በምን ያው ምርመራውን ያጠራቀቀና ስርዓቱ አካሄዱ ምንድነው ፖሊስ ምርመራ ይሰራል ቃል ይቀበላል ማስረጃ ይሰበስባል ከዛ ይሰበስብና ይሄንን የሰበሰበው ማስረጃ ለአቃቢ ህግ ይሰጣል። አቃቢ ህግ ያን ያይና ከምን ህግ ላይ ነው የሚያርፈው በምን ይሄ እንደዚህ ምስረታ አካሄደ ነው እነዚህ ፍሬ ነገሮች የሚያቋቁሙት የወንጀል ድንጋጌ ምንድነው ብሎ አቃቢ ህግ ይለያል። ከዛ በኋላ ስርቆት ከሆነ በስርቆት እንዳልከው ሽብር ከሆነ በሽብር አዋጁ ሙስና ከሆነ በሙስና ብሎ ለይቶ ክስ ይመሰርታል። ስለዚህ ክስ አልተመሰረተም ነው ክስ ስላልተመሰረተ ከ አሁንኛ መርማሪ ማያቀውም እንኳንኛ መርማሪ ማያቀውም አው ይሄን ያነሰውት በማህበራዊ ሚዲያ እርሱም ተመልክተውት ይሆናል አቶ ታዲዮስ ታንቱ የአማራ ደሜን የምደምነው በሚል ክስ ተመሰረተባቸው እየተባለ የሚነገርም ስላለ ከህግ አንጻር እንዲህ አይነት ጉዳዮች ክስ ተመሰረተባቸው ያስብላል ወይ የሚለውንም ተያይዞ እንዲነሳ ስለፈለኩ ነው ያው በፍርድ ቤት የነበረ የተነሳ ነገር ካለ በጣም ጥሩ ነው ማይቻለው በጣም ጥሩ ጥያቄ ነው። ባይ ዘ ዌይ ሚዲያ ማለት ለበጎነት ካልከው መልካም ለመጥፎነት ካልከው መሳት ነው እሳት ነው ሚዲያ ማለት። ስለዚህ ምንድነው አቶ ታዲዮስ አልተከሰሱ ክስ አልተመሰረተባቸው ተጠርጥረው ነው የቀረቡት ካስፈለገ ትክክለኛ ማስረጃ አግኝቶ እንግዲህ ማስረጃ ማግኘት ይችላል ወይ ራሳቸው እድሉን ካገኘው ራሳቸው እንትጠይቃለህ ወይ ችሎቱን መከታተል ትችላለህ ችሎት ተገንተ ማንኛውም ሰው ዛሬ ተከታትሏል ወይ ተበቃቸውን ያለውኝ እንዴት አድርገ ባቀርበው ነው ትክክለኛ ነገሩ ብሎ አንድ ሚዲያ አንድ ተቋም ኃላፊነት ወስዶ ራሱ መጠየቅ ነበረበት። በሽብር ተከሰሱ ይላል በምን ተከሰሱ የሚሉ ነገሮችን አየሁኝ አቶ ታዲዮስ ክስ አልተመሰረተባቸው ሲቀጥል በሽብር ተጠረጠሩ በሽብርም አልተጠረጠሩ ቃሎቹ እንግዲህ እኛ ቃሎቹ ወስደናል የወሰናቸው የአማራ ደሜን የደም ነው ብለዋል ብለው ተከሰሱ አያስብልም የአማራ ደሜን የደም ነው ስላሉ ወንጀል አይደለም በመሰረቱ ስለ እንደው ወደ እንትኑ አንግባ ብዬ ነው እንጂ የአማራ ደሜን የደም ነው የኦሮሞ ደሜን የደም ነው የትግሬው ደም የማንም ደሜን የደም ነው ብትል በወንጀል ተቋቁሞ ጥፋተኛ የሚያደርግ ቃል አይደለም ቃሉ ስንነሳ ነገር ግን ከተከክለኛ ሶርስ ሳይወስዱ በወይለ ሚዲያ ፍጆታ ማዋሉ ተገቢነት አለው ብዬ አላስብም። ምክንያቱም ብዙ ሰው ሾክ ያደርጋል እሳቸውን የሚወድ የሚደግፋቸው ብዙ ሰው አለ የጠላማ ካል እንዳሰራቸው ማለት ነው። ስለዚህ በሽብሩን ተታሰሩ ክስ ተመሰረተባቸው ስትል ሰው ይደነግጣል። ምክንያቱም የሰው ብዙ ተስፋ አለው ሰው ይሄ እኮ ወንጀል አይደለም ነገ ይለቀቃሉ ለሆነ ፍጆት ተፈልጎ ነው አሁን የታሰሩት የሚሉ ብዙ ሰዎች ስላሉ እንደባለሙያ ምን ማለት ባይጠበቅብኝም ግን በተስፋ ልብ ክስ ተመሰረተበት ስትል ትንሽ ከማስረጃ ውጭ ስለሆነ አግባብነት የለው። ሲቀጥል ደግሞ ለወደፊቱም ቢሆን ብዙ ሰው ስለሚወዳቸው ብዙ ሰው እናንተም ስለምትጠይቁ እንጂ
ራሳቸውም ስጠይቃቸው ችግር የለውም ስላሉኝ እንጂ ሚስተራቸውንም ያወጡ መናገር ስለበታዘ እንደዚህ ፍርድ ቤት ውሎችም አግባብ ላይሆን ግን እኔ ስጠይቃቸው ችግር የለውም ስላሉኝ ነው እናንተም ስጠይቁኝ እየመጣው እንኳን አንደበቴን ሞልቼ መናገር የቻልኩትና ልክ ነው ያው የተጠረጠሩበትን ጉዳይ ከመብት ጥያቄ ጋር የተገናኘም ይኖራል በሚልም ታዋቂም ናቸው ጋዜጠኛ ናቸው ከዛዛ አንጻር ህዝቡ ማወቅ የሚፈልገው ስላለ የህዝብ የማወቅ መብትን ደግሞ ማክበር ያስፈልግ እኛም ከዛ አንጻር ነው ጉዳዩን የምንከታተለው የአቶ ታዲዮስ ታንቱ ተበቃ እንደገና አግዘው እንደ ተለመደው ዛሬም እንደዚሁ መረጃዎችን አካፍሎናል በጣም አመሰግናለሁ በጣም ነው ማመሰግነው በጣም ነው የተከበራችሁ ተመልካቾቻችን የችሎት ውሎን የተመለከተው አጭር መረጃ ይሄን ይመስል ነበር ጤና ይስጥልኝ